ወወልድ ወመንፈስ ቅዱስ አሐዱ አምላክ የዳዊት የመዓርግ መዝሙር ወንድሞች በኸበረት ቢቀመጡ እነሆ መልካም ነው እነሆም ያማረ ነው ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱ መጠሪያም እንደሚወርድ ሽቱ ነው በጽዮን ተራሮች እንደሚወርድ እንደ አርማናይም ጥል ነው በዚያ እግዚአብሔር በረከቱን ሀይወጠነመ እስከ ዘላለም አዝዘዋልና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የመዓርግ መዝሙር እነሆ እግዚአብሔርን ባርኩ በአምላካችን ቤት አደባባዮች ጥዕም ጥቅሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርን መባርኩ ሰማይንና ምድርን የሠራ እግዚአብሔር ከጽዮን የባረከህ አሜን አሜን።